ዛሬ እንግዲህ የሆሳናን በዓል በደብራችን በደብረ ጽጌ ቅዱስ ራኤል ማርያም ብራናን ሰንበት ትምህርት ቤት በደመቀ ሁኔታ ሁልጊዜም የሚከበር ነው። ሁልጊዜ በየዓመቱ ህፃናት መዝሙር ሆሳና በአርያም ይያሉ እየዘመሩ ደሞ ወጣት ክፍሉ ደሞ ቲያትር በመስራት ከዛ ጋር የሚያዙ በዛን ጊዜ የነበረው ጌታ ወደ ኢየሩሳሌም ገብቶ በዛ ቤቱን የመሸጫ ቤት ያደረጉትን ሰዎች እንዴት እንዳስወጣቸው ያንን በቲያትር መልክ አቀነባብረን የምናሳይበት መርሃ ግብር ነው ማለት ነው። ይሄ የምናሳየው ቲያትር እንግዲህ መጽሐፍ ቅዱስን በተውኔት መልክ ሰዎች እንዲረዱት እንዲገነዘቡት የዛን ጊዜ የነበረው ነገር ምን ይመስላል የሚለውን ለማሳየት የምናደርገው ነውና ሁልጊዜም ቅድመ ዝግጅቶች እናደርጋለን። መዝሙር ጥናቶች ይጠናሉ። ህፃናቶቹና ወጣቶቹ መዝሙር ያጠናሉ። ለቱን የተመለከተ በዓሉን የተመለከተ መዝሙሮች እናጠናለን። ከዛ ጋር በተያያዘ ደግሞ ቲያትሩን እንሰራለን። የዛን ጊዜ የነበረው ምን ይመስላል የሚለውን ቪዥዋላይዝ አድርገን መድረክ ላይ ለማቅረብ እንሞክራለንና ዛሬ በዚህ በደብራችን ላይ ከኛ ጋር አብራችሁ ልታዩት የምትችሉት እነዚህን ስራዎች ነው ማለት ነው። ጌታ ሲመጣ ለክብሩ አይደለም የሰው ልጆች ዛፍ የዛፍ የዘንባባ ዝንጣፊ አርከፈከፉ። ሰዎች የሌላቸው ደግሞ ወይም ደግሞ በሌላ አጋጣሚ ደግሞ ልብሳቸውን አደረጉ አነጠፉ። ልክ ኢሳይያስ በትንቢቱ አብርሂ አብርሂ ኢየሩሳሌም እስመ ናሁ በጽሐ ብርሃነኪ፣ ኢየሩሳሌም ሆይ ደስ ይበልሽ፣ ብርሃንሽ ይብራ፣ መድኃኒትሽ ዛሬ ደርሷል። መድኃኒት የተባለው ጌታችን ነው ማለት ነው። እኛም ያንን በማሰብ ዛሬ ስራና ሃይማኖት አብረው ተያያዥ እንደሆኑ የአዲስ ኪዳኑ ሕግ ጌታችን የሰራውን ነው የምንተገብረው ማለት ነው። ግን ዋናው ነገር የሚሰመርበት ትህትና ማሳየቱ፣ መድኃኒት መድረሱ እና ደግሞ ለእኛ የትህትናን ስራ ሲያሳየን ግንባራችን በቤታችን ውስጥ የምናደርገው ከዛ ተነስተን ነው። ቲያትር በዛን ጊዜ የተደረገውን የድርጊት ቢያንስ ህዝቡ እንዲረዳው ለማስቻል ያክል ጥበባዊ ሆኖ የተዘጋጀ ዝግጅት ነው። ያ ነው በዛን ጊዜ ጌታ በቤተ ምኩራብ ገብቶ ቤቴ የመሸጫ ቦታ አይደለችም የጸሎት ቤት ናት ብሎ የተናገረውን ያንን በማስመልከት በዛ ውስጥ በጊዜው ሊሸጡ የሚችሉ ነገሮች፣ በጎች፣ ርግቦች፣ በዛን ጊዜ መስዋዕት የሚቀርብባቸው እነዛ ነገሮች ነበሩና እነዛን ነገሮች የሚሸጡበት የሚለውጡበት ነበረ እና እነዛን እያሳየን ሰው በዛን ጊዜ የነበረው ነገር ምንድን ነው የሚለውን ነገር እንዲረዳው ለማድረግ ነው እነዚህ ቲያትሮች የሚሰሩት ማለት ነው። ያን ከዛ ጋር የተያያዘ ያንን ታሪኮቹን ቀነጫጭመን አንድ ላይ ገጣጥመን ነው ያቀረብናቸው ማለት። ከዛ ደግሞ በአህያ ጀርባ ላይ ተጭኖ ደግሞ አህዮችን ፍቱልኝ አምጡልኝ ብሎ እሱ ራሱ ምስጢራዊ ትርጓሜ ያለው በአህያ ጀርባ ላይ ደግሞ ተጭኖ የገባበት በወንጌላት ላይ ተጽፏል ወደ ኢየሩሳሌም ማለት። ስለዚህ እነዛም ነገሮች አንድ ላይ አቀናብረናቸው ነው ያቀረብናቸው ማለት። ስለዚህ ቢያንስ ሰው እነዚህን 3-4 የሆኑ ክስተቶችን በአንድ ላይ ተረድቶ ይህ ነበር የሚለውን ለመረዳት ያክል ነው ያዘጋጀ ነው ማለት ነው። ይሄ ነው ለመላው የክርስትና እምነት ተከታዮች፣ በተለይ ለኦርቶዶክሳውያን የእምነት ተከታዮች በመላው ዓለም ለምትገኙ እንኳን ለሆሳና በዓል አደረሳችሁ አደረሰን። በዓሉ የፍቅር የሰላም እንዲሆንልን ከልብ እመኛለሁ። አመሰግናለሁ።
መጀመሪያ ከጾም ጊዜ ነው የሚጀምረው ይሄንን ባል ለማድረስ ከጾም ጊዜ መጀመሪያ ከጾመ ህርቃል ጾመ ህርቃል የሚባል ያ ከመጀመሪያ ዘወረደ ከሚለው ጾም ይጀመርና እስከዛሬ እስከ ሆሳና ባለው ጊዜ የተለያዩ ፕሮግራሞች ይኖራሉ ቤተክርስቲያን መታዘጋጃቸው የመስቀል መንገድ ይኖራል ሌሎች የስግደት የጾም ጸሎት የሶባኤ ሰዓታቶች ይኖራሉ በእንዲህ መልኩ ነው እስካሁን ያለፈነው ከዛ ባለፈ ደግሞ ያው የካቴድራል ልደታ ማርያም ወጣት መዘመራና ባል ማበርተኛ እንደመሆነ ለሆሳና በዓለም ለፋሲካም እንዲሁም ለሰሞነ ህማማት ማለት ከነገ ጀምሮ ላሉት ሳምንታት የስግደት የሚሆኑ መዝሙሮችን ጥናት እናደርጋለንና ለዛሬ ለሆሳና በዓለም ራስዎች ያለ ጥናት አድርገናል ዛሬም ጌታችን ነው ኢየሩሳሌም እንገባለን ቅጥሯን በጌጡ እንሰራለን ሆሳዕና ብለን እንዘምራለን ዘንባባ ይዘን እልል እያልን ኢየሩሳሌም ጌታችን መድኃኒታችን ክርስቶስ ባህያ ላይና ባህያ ውርንጫ ላይ መቀመጡ ትህትናውን ለማሳየት ነው። እሱ ንጉስ ነው፣ የዓለም ፈጣሪ ነው። እንግዲህ ንጉስ ቢያንስ በዛን ጊዜ የሚሄደው የሚጓዘው በፈረስ ነው። እሱ ግን አህያን ትንሽ የሆነችውን መርጦ በሷ ላይ ተቀመጠው ትህትናውን ለማሳየት ነው። እሱ ወደ ዓለም የመጣው እኛን ለማዳን ከእግዚአብሔር አብ ለማስታረቅ ፍቅሩን ለማውረድና በመስቀሉ ደግሞ ሰላምን ለማበጀት ለመስራት ስለሆነ በትህትና መንፈስ ባህያ ላይ ተቀምጦ መምጣቱን በየአመቱ እንዘክራለን። ከበዓሉ ትርጉም እንደምንረዳው በዓለ ሆሳዕና ማለት ኢየሱስ ክርስቶስ ባህያ ውርንጫ ወደ ኢየሩሳሌም የገባበት ቀን ነው። ስለዚህ አህያን የመረጠበት ምክንያት ራሱን ዝቅ አድርጎ ለኛ ትህትናን ለማስተማር ፈልጎ ነው። ስለዚህ እሱ ወደ ኢየሩሳሌም ሲገባ በክብርና በትልቅ ዙፋን መግባት ይችል ነበር። ግን ምንድነው ሊያስተምረን የፈለገው? እያንዳንዳችን ትሁትን መሆን መቻል እንዳለብን፣ ዝቅ ማለትን መቻል እንዳለብን። በመስቀል ላይ የሚሞትበትን ከተማ ኢየሩሳሌምን በክብር የገባበት ዕለት ነው። በዛሬ ቀን ክርስቲያኖች ኢየሱስ ክርስቶስ ወደ ኢየሩሳሌም የገባበትን ዕለት በታላቅ አክብሮት ታከብራለች። በዚያ ቀን የዘንባባ ቅርንጫፍ በመያዝ የወይራ ቅርንጫፍ በመያዝ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በገባበት ዕለት ሰዎች በመውጣት በእግዚአብሔር ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም ይሁን ብለው በክብር የተቀበሉበትን ዕለት ኢየሱስ ራሱን ዝቅ በማድረግ በአህያ ውርንጭላ ላይ ተቀምጦ ወደ ኢየሩሳሌም የገባበትን ዕለት የክቡር ንጉሥ ክርስቶስ የተቀመጠበት አህያይቷ እንኳን መሬት እንዳትረግጥ የወይራ ቅርንጫፍና የዘንባባ ቅርንጫፍ በመያዝ ሕዝቡ መሬት ላይ እያነጠፉ በእግዚአብሔር ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም ይሁን እያሉ እየዘመሩ በአክብሮት ወደ ኢየሩሳሌም የገባበት ዕለት ነው። ይህ ኢየሩሳሌም ደግሞ ኢየሱስ ክርስቶስ ራሱን መስዋዕት አድርጎ በመስቀል ላይ ተሰቅሎ ለመሞት የገባበት የሚሞትበት ከተማ ናት ማለት ነው። ኢየሩሳሌም አሜን። ኢየሩሳሌም አሜን።
ወይ ጎችላ ወይ